እንደው ያለነው የምስጋና ሲዝን ላይ ነው ስለ ምስጋና ያወራን ነው ስለ መስጠት ያወራን ነው አደረክልኝ ባረከኝ ጠበከኝ ይሄንንና ይሄንን የምቆጥረውን የማልቆጥረውን ያየሁትን ያላየሁትን ተናገርከኝ ብለን በተደጋጋሚ በዚህ ሳምንት እንደዛ አይነት መንፈስ ውስጥ እንዳለን አስባለሁ ያገለገልንም የተገለገልንም ስለሆነ በዚህ መንፈስ ነው ሁዶቻችንን ያሳለፈን ያለነውና እግዚአብሔርን ስናመሰግን እንዴት እናመስግን የሚል ስብከት በተደጋጋሚ ተሰብከናል ለምን እናመስግን ሚልም በተደጋጋሚ ሰብከን እኔ አምናም ካቻምናም እዚህ መድረክ ላይ አገልግያለሁ ሮብም አገልግያለሁ ሆድም አገልግያለሁ ስለምስጋና ብዙ አውርተናልና እግዚአብሔርን ሁሌ ማመስገን አለብን ምስጋና ላይፍ ስታይል ነው ምክንያቱም መጽሐፍ ቅዱስ ሁሉ ጊዜ ስለሁሉ እግዚአብሔርን ምን ይላል አመስግኑ ሁሉ ጊዜ ስለሁሉ አግኝታል አመስግን አጣል አመስግን ታማል አመስግን አቅቶሃል አመስግን አቅም በዝቶልሃል አመስግን ተሰርቶልሃል አመስግን አልተሰራልህም አመስግን በጣም የሚያስለቅስ ሲቹዌሽን ውስጥ እንባሚያስ ሆድ የሚያስብስ አይነት እንባሚያስብል አይነት ሲቹዌሽን ውስጥ ነው ያላችሁት አመስግኑ ምክንያቱም ሁሉ ጊዜ ስለሁሉ ከዚህ ውጪ ከዚህ ፍሬም ውጪ ሊወጣ የሚችል የህይወት ነገር ስለሌለ ማለት ነው ግን እኔ ሳስብ ዝም ብዬ ሰሞኑን መጽሐፍ ቅዱሴን ሳጠና ምስጋና የሆኑ አንጓ አንጓዎች የሆኑ ሴግመንቶች እንዳሉት አየሁ ምስጋና በአንደበታችን እናመሰግናለን ስለተደረገልን እንቆጥራለን ከዛ ተነስተን ደግሞ አድርገህልኛል ሰርተህልኛል ሰጥተህኛል እባርካለሁ ስለዚህ በእርሻዬ ፍሬ አመሰግናለሁ በኪሴ ፍሬ አመሰግናለሁ በገንዘቤ አመሰግናለሁ በአይተምስ ባለኝ ነገር አመሰግናለሁ ሰጣለሁ ይላል እናመሰግናለንና ስናመሰግን እጅ መንሻ ኮመን ነገር ነው ለእግዚአብሔር አድርገህልኛል ይሄው ሰጥተህኛል ይሄው ባርከህልኛል ይሄው ሰርተህልኛል ይሄው ጠብቀህኛል ስለዚህ በዚህ አመሰግናለሁ በከንፈሬ ፍሬ አመሰግናለሁ ደግሞ በስጦታዬ አመሰግናለሁ ደግሞ በገንዘቤ አመሰግናለሁ ደግሞ በባረከኝ በዚህ ቁስ ባርከሃለሁ በጊዜዬ ባርከሃለሁ ይያልን እናመሰግናለንና መጽሐፍ ቅዱስ ሳጠና ምስጋና ከሆነ ነገር ጋር ሲያያዛየሁት እችን ሳምንት እንደው አንድ ሳምንት አይደለች የቀረችን ሳምንት እስክንገናኝ ድረስ በዚህ መንፈስ እንድናሳልፍ ምስጋናችን ላይ እችን ነገር እንድንጨምር ፈለኩ አንዳንድ ጥቅሶች ቶሎ ቶሎ ላንብብ ከአንደኛ ዜና ልጀምር እግዚአብሔርን አመስግኑ ስሙንም ጥሩ ለአህዛብም ሥራውን አውሩ ተቀኙለት ዘምሩለት ታምራቱንም ሁሉ ተናገሩ አውሩ ተናገሩ ከዛ ቁጥር 23 ላይ 16 23 ምድር ሁሉ እግዚአብሔርን አመስግኑ እለት እለትም ማዳኑን አውሩ ክብሩን ለአህዛብ ታምራቱንም ለወገኖች ሁሉ ንገሩ እግዚአብሔር ታላቅ ምስጋናው ብዙ ነውና በአማልክትም ሁሉ ላይ የተፈራ ነው አውሩ ተናገሩ ኤርምያስ 31 እግዚአብሔር እንዲህ ይላልና ገና ሊሆን ስላለ ነገር ትንቢት ሲናገር ስለ ያዕቆብ ደስ ይበላችሁ ስለ ያዕቆብ ደስ ይበላችሁ ስለ አህዛብም አለቆች እልል ልበሉ ከዛ አውሩ አመስግኑ እግዚአብሔር ህዝቡን የእስራኤልን ቅሬታ አድኗል በሉ something out loud የሚባል ነገር አንዳንዴ አቤቱ በልቤ አመሰግናለሁ አንድ የምስጋና ስቴፕ ነው ሰርተህልኛል ስምህ ይባረክ እባርካለሁ አንድ የምስጋና ስቴፕ ነው ግን ትንሽ ፈቀቅ ያለ የምስጋና ስቴፕ ተናገሩ ኢን ፐብሊክ ድምጽ ይውጣ ተናገሩ መስክሩ የሚል ደግሞ ሌላ ከምስጋና ጋር ተያይዞ መጽሐፍ ቅዱስ ውስጥ በተደጋጋሚ እናገኛቸው እነዚህ ቃላት አሉ። እንቀጥል። በዚያም ቀን እንዲትላላችሁ እግዚአብሔርን አመስግኑ ስሙንም ጥሩ በአህዛብ መካከል ሥራውን አስተውቁ ስሙ ከፍ ያለ እንደሆነ ተናገሩ ታላቅ ሥራ ሠርቷልና ለእግዚአብሔር ተቀኙ ይህንንም በምድር ሁሉ አስተውቁ ኢሳይያስ እንቀጥል ወደ ባህር የምትወርዱ በእርሷም ውስጥ ያሏችሁ ሁሉ ደሴቶችና በእነርሱም ላይ የምትኖሩ ሁሉ ለእግዚአብሔር አዲስ መዝሙር ከምድርም ዳርቻ ምስጋናውን ዘምሩ ምድረ በዳውና ከተሞች የቄዳርም ሰዎች የሚቀመጡባቸው መንደሮች ድምጻቸውን ያንሱ በሴላ የሚኖሩ እልል ሊበሉ በተራሮች ራስ ላይ ሆነው ይጩሁ ለእግዚአብሔር ክብርን ይስጡ ምስጋናውንም በደሴቶች ይናገሩ በተራሮች ራስ ላይ ቆመው
ምስጋናውን ይናገሩ። እግዚአብሔር እንደዚህ አድርጎልኛል፣ እግዚአብሔር እንደዚህ ሰርቶልኛል፣ እግዚአብሔር ማለት እንደዚህ ነው ያለ በተራሮች ራስ ላይ ይናገሩ። ከዛ በደሴቶችም ደግሞ ይናገሩ። መዝሙረ ዳዊትማ ጉድ ነው። በቃ በጣም ብዙ ክፍል ላይ ነው እግዚአብሔርን አመስግኑ አውሩ፣ እግዚአብሔርን አመስግኑ ተናገሩ፣ እግዚአብሔር ትልቅ ነው ምስጋናው። ከዛ ለህዝብም ተናገሩ፣ ለአህዛብ አወጁ ተናገሩ ያለ በጣም ብዙ ቦታ ይደጋግማል። ትንሽ እንዴ እግዚአብሔርን አመስግኑ መዝሙር 105 1ና 2 ስሙንም ጥሩ ለአህዛብም ስራውን አውሩ፣ ተቀኙለት ዘምሩለት ታምራቱንም ሁሉ ተናገሩ። አህዛብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምጽ አሰሙ። ምስጋና ድምጽ አለው፣ ምስጋና ንግግር አለው። ስለዚህ የምስጋናውን ድምጽ አሰሙ። መዝሙር 66 እግዚአብሔርን አመስግኑ ስሙንም ባርኩ፣ እለት እለትም ማዳኑን አውሩ። አይ ቲንክ ኢንቴንሽናል ይመስለኛል፣ አውቄ ነው ጥቅስ ያበዛሁት። ብዙ ጊዜ የምንረሳው የምስጋናችን ክፍል ስለሆነ አውሩ፣ ተናገሩ፣ መስክሩ ይላል። ማውራት ላይ እንዴት ነን ልላችሁ ነው። መልእክቴን እየጨረስኩ ነው። ማውራት ላይ እንዴት ነን? መናገር ላይ እንዴት ነን? ምስጋናውን መናገር ላይ እንዴት ነን? መስበክ ላይ እንዴት ነን? በአህዛብ መካከል ቆመን ስራውን ማወጅ ላይ እንዴት ነን? ዘጸአት ምዕራፍ 10 ላይ እግዚአብሔር ራሱ ኢንስትራክት ያደረጋቸውን አንዳንድ ቦታዎች ደግሞ እንድንናገር ዘጸአት ምዕራፍ 10 ቁጥር 1 እግዚአብሔርም ሙሴን እኔ እግዚአብሔር እንደሆንኩ ታውቁ ዘንድ በግብፃውያን ያደረግኩትን ነገር ያደረግኩባቸውንም ታምራቴን በልጅ ልጅህም ጆሮ ትነግር ዘንድ ይላል። ሁለት ነገር ግብፃውያን ምንድነው እስራኤላውያንን ከግብፅ ሲያወጣ የተነገረ ታሪክ ነው። ለሙሴ ጋር የነበራቸው ኮንቨርሴሽን ነው። ዛሬ ከግብፅ ምድር አወጣችኋለሁ። ከግብፅ ምድር ሳወጣችሁ ግን ሁለት ዓላማ አለኝ፣ ያመልከኝ ዘንድ ሕዝቤን ልቀቅ። እንደተጠበቀው ነው እዚህ ክፍል ስፔሲፊካሊ የሚናገረው እኔ እግዚአብሔር እንደሆንኩ ታውቁ ዘንድ በጸናች ክንድ ሳወጣችሁ፣ በብዙ ምልክቶች ሳወጣችሁ፣ በብዙ ታምራት ከፈርዖን እጅ ሳስለቅቃችሁ፣ እናንተ እኔ እግዚአብሔር እንደሆንኩ ታውቃላችሁ። ከዛ ይሄን ያደረግኩትን ነገር ደግሞ ለልጆቻችሁ ከዛ ለልጅ ልጆቻችሁም ቁጭ ብላችሁ ይገርማችኋል ልጆቼ እግዚአብሔር በዚህ ዓመተ ምሕረት እንደዚህና እንደዚህ ሲያደርግ እንደዚህ ሲሰራልን እንደዚህ አድርጎ ከፈርዖን እጅ ሲያስለቅቀን ከግብፅ የወጣን ቀን እንደዚህና እንደዚህ አይሆንን ቀን እያላችሁ ራሱን ታሪኩን ትደግሙ ዘንድ እግዚአብሔር የሰራውን ስራ ለልጆቻችሁ ትነግሩ ዘንድ ለልጅ ልጆቻችሁም ትነግሩ ዘንድ። አያቶቻችን ያስጨንቁናል ብዙ ጊዜ። አያት ቅድመ አያት ቅድመ አያት ቅምቅም አያት ምጅላት እንጅላት እያሉ ነው እነሱን ነው የሚያስጠሩን ብዙ ጊዜ። ግን አያቶቻችን ቁጭ ብለን ከእግራቸው ስር ቁጭ ብለን እግዚአብሔር ያደረገውን ታሪክ እንድናገር እግዚአብሔር ያደረገልንን ታምራት እንድንነግራቸው ለልጅ ልጆቻችን እንድናስተላልፍ መጽሐፍ ቅዱስ ያዘናል፣ እግዚአብሔር ራሱ ያዘናል። መናገር ላይ እንዴት ነን? እናመሰግናለን፣ ጥሩ አመስጋኞች ነን። በከንፈራችን ፍሬ እናመሰግናለን። ጌታ ሆይ ተመስገን፣ ስምህ ይባረክ እንላለን፣ እንዘምራለን፣ እንሰብካለን፣ እንናገራለን፣ ደግሞ እንጸልያለን። ከዛ ያለንን ገንዘብ ያለንን አይተምስ ያለንን ነገር ሁሉ እያመጣን እንሰጣለን። በመስጠት እግዚአብሔር እናመልካለን። አት ዘ ሴም ታይም ግን ይህንንም እግዚአብሔር ይፈልጋል፣ ይህንንም እግዚአብሔር ይጠብቃል። እስራኤላውያን በተደጋጋሚ ሕግ ሲሰጣቸው የሆነ ነገር ሲያደርግላቸው ለልጆች ለልጅ ልጆችህም ትናገር ዘንድ እያለ ያስጠነቅቃቸዋል። ልጆቻችን ስንት ታሪኮቻችንን ያውቃሉ? ዝም ብለን አሁን የእኛ ታሪካችን ዝም ብሎ ቢወራ እኮ ተአምር ነው አይደል? ዝም ብለን እዚህ ተወልጄ እንደዚህ የኔም ብነግራችሁ በጣም ነው የምትስቁት። እንዴ ቁጭ ብዬ ሳስብ እኔ ራሱ ይገርመኛል። ለምስክርነት የሚበቃ አይመስልም። ኖርማል ላይፍ ስፓን ያለ እንደዚህ የሆነ መስመር ውስጥ ዝም ብዬ ነው የኖርኩት። ግን ዝም ብዬ ሳወራው እግዚአብሔር በእያንዳንዱ መንገድ ዛሬ ላለሁበት ከታሪክ በኋላ ሆናችሁ ስታዩት አይደል የሚገርማችሁ፣ እግዚአብሔር ዛሬ ላለንበት መንገድ፣ እግዚአብሔር ዛሬ ለደረስንበት ደረጃ፣ እግዚአብሔር ዛሬ ለሆነው መሆን በስንት ነገር ሲያዘጋጀን ነበር። በማይመስል ነገር ባህሪዎቻችንን፣ ጓደኞቻችንን፣ ውሎአችንን፣ ትምህርታችንን እንዴት እግዚአብሔር በራሱ መንገድ እየነዳው እየቀየሰው እንዳመጣ እናቴ ስትነግረኝ፣ እኔ ሆስፒታል ውስጥ ተቀይረህ ነበር አለች።
እሷ ስትገባ ሌላ ሴት አብራት ወልዳ ነበርና ቀድማት ስትወጣ እኔም ብድግ አርገው ይዘው ሊሄዱ ነበር ከዛ አስቡት ድንቃየውን እዛችኛዋ ሴትዮ ጋር አድገው ቢሆን ማለት ሌላ ታሪክ ሌላ ሰው ሌላ ፐርሰናሊቲ ሌላ የህይወት መንገድ ኧረ ልጄን ብዬ ነው ያስጣልኩዋለች ባታየኝስ በጣም ሲሊ የሚመስሉ ነገሮች አሉ የህይወታችሁን ዳይሬክሽን ሙሉ ለሙሉ የሚቀይሩ ተሳስታችሁ የወሰናችሁ የመሰላችሁ ሳታቁት የወሰናችሁ አንዳንዴ ሰው ወስኖላችሁ በሰው ውሳኔ የሆነ ነገር ውስጥ የገባችሁ ግን ለካ ሳታቁት እግዚአብሔር የህይወታችሁን መንገድ ሲሰራላችሁ የነበረባችሁ እግዚአብሔር ከዴስቲኒያችሁ ጋር ሊያገናኛችሁ ዛሬ ከደረሳችሁበት መድረስ ጋር ሊያገናኛችሁ ነገ ከደገሰላችሁ ክብር ጋር ሊያገናኛችሁ በማይመስላችሁ መንገድ ይወሰዳ እሱን ንገሯቸው ለልጆቻችሁ ነው ባለፈው ማሚ አድኛ ጋር ስትሰብክ ከዮርዳኖስ ሲወጡ ስለነበረው ታሪክ ኢያሱ 5 ላይ ያለው ስትናገር ነው አሁን ድንጋይ ከወንዝ ውስጥ ተሸክሞ መውጣት ምኑ ደስ ይላል ምን መንፈሳዊ ኢምፕሊኬሽን አለ 12 ድንጋይ ይዛችሁት እሺ ምንድን ነው ያስከው ድንጋይ ግን አልነበረም ለልጅ ልጅ ሲነገር ይሄ ማለት እግዚአብሔር ዮርዳኖስን የከፈለ ቀን ከዮርዳኖስ ማhall ይዘነው የወጣ ነው እግዚአብሔር ለህዝባችን ያደረገው ተአምራት ብለን የምንናገርለት ትልቅ እግዚአብሔር ማሳያ ነው ሲታይ ድንጋይ ነው በህይወታችሁ ድንጋይ የሚመስሉ ነገሮች አሉ ሲሊ ጠጠር የሚመስሉ ግን እግዚአብሔርን ማዳን በጣም መናገር የሚችሉ ነገሮች አሉ ተናገሩ አውሩ የሆኑ ምልክቶች አሉ ህይወታችሁ ውስጥ እነሱን ምልክቶች ሜንሽን ያደረጋችሁ ተናገሩ ቁጭ አርጋችሁ ልጆቻችሁን እኔ ማለት አንተ ምን ነገር ታሪክ የለም አሁን 11 ጊዜ ሰርጀሪ አረጋ ይብት አርጓል እንዴ ማለት አይመስልም እኮ በቃ አንዳንዱን ስለቻል ነው ያደረግን ነው የሚመስለው አንዳንዱን አጋጣሚ ነው የሚመስለው አንዳንዱን ተሳስተን ነው የሚመስለው ግን ቁጭ ብለን ብናወራ ያደረገልንን ሁሉ ያለፈንበትን መንገድ ሁሉ ቁጭ ብለን ብንቆጥረው ብንዘረዝረው ባልና ሚስት ቁጭ ብለን ታሪካችን የኔን ታሪክ ምን ያክል እንደምታቃላቅም ሚስት እንደዚህ ሆኜ እንደዚህ በልቼ እንደዚህ ጠጥቼ እኔ ይገርማቸዋል የነበሩኝ ኮኔክሽኖች ጓደኞቼ ሁሉ ለዛሬ ፐርሰናሊቲ ግብአቶች ናቸው ዛሬ ላለሁበት ነገር አሁን ነው የሚገባኝ ለምን ሌላ ሰው እንዳልመረጥኩ አሁን ነው የሚገባኝ እግዚአብሔር ሲጠነቀቅልን በጣም ሲሊ የሆኑ ነገሮች አሉ ወገኖች በህይወታችን እግዚአብሔር ነው ያደረገው ልንላቸው የማንችላቸው ያሰባችሁ እንደሆነ አስባለሁ በደዋላ እየተመለሳችሁ ተዛዝ ነው መናገር ዘዳግም ላይ እዚህ ቤት ተደጋግሞ የተጠቀሰ አንድ ክፍል አለ ዘዳግም 26 ኢያሱ 4ን ያዙልኝ ከአንድ እስከ 10 ዘዳግም 26 ላይ እንደዚህ ይላል ከቁጥር 1 ጀምሮ አምላክ እግዚአብሔር ርስት አድርጎ ወደሚሰጥህ ምድር በገባህም ጊዜ በወረስካትም በኖርክባትም ጊዜ አምላክ እግዚአብሔር ከመሰጠህ ምድር ከመተሰበስበው ፍሬ ሁሉ በኩራት ውሰድ የሆነ ቦታ ደርሰ ሴትል ባደረክ ጊዜ እግዚአብሔር የተናገረ የሆነ ቦታ በደረስክ ጊዜ በወረስክ ጊዜ የሆነ ፍሬ መብላት በቻልክ ጊዜ የሆነ ቦታ ላይ መቀመጥ በቻልክ ጊዜ ዝም ብለህ ከምድሪቱ ፍሬ ውሰድ አንዱ የምስጋና በእንቅብም አድርገህ አምላክ እግዚአብሔር ስሙ ይጠራ ዘንድ ወደ መረጠው ስፍራ ይዘህ በዚያም ወራት ወደሚሆነው ካህን መጣ እግዚአብሔር ይዘተን ዘንድ ለአባቶቻችን ወደ ማለላቸው ምድር እንደገባው ዛሬ በአምላክ በእግዚአብሔር ፊት አስተውቀሃለው በለው ለካህኑ ካህኑ ምን ምን ይመስላችኋል አይ ነው አረ ያቀዋልኩ ለካህኑ አዲስ ታሪክ ነው እንዴ አብረው ነው እኮ የመጡት አብረውም ያወሩት ታሪክ ነው አብረውም ይነጋገሩት ነገር ነው ግን ሁሌ በለው ይሄንን አስተውስ መስጠት በቻልክ ቁጥር ማመስገን በቻልክ ቁጥር ፍሬ ባገኘህ ቁጥር ይሄንን ለእግዚአብሔር ሰው ዝም ብለህ በወቅቱ ካን ለሚሆን ሰው ሂድና ተናገር አስተው ሰው እግዚአብሔር እንደዚህና እንደዚያ ባደረገልህ ጊዜ በእግዚአብሔር መሠዊያ ፊት ያኑረው ካህኑም እንቅቡን ከእጅ ወስዶ በአምላክህ በእግዚአብሔር መሠዊያ ፊት ያኑረው በአምላክህም በእግዚአብሔር ፊት እንዲህ ብለህ ተናገር ለሚያቀው ለካህኑ ተናገር ከዛ ለእግዚአብሔር ደግሞ እንደዚህ ብለህ ተናገር ይላል አባቴ ተቅበዘበዘ ሶርያዊ ነበር በቁጥር ጥቂት ሳለ ወደ ግብጽ ወረደ በዚያም ተቀመጠ ታላቅ የሆነ የበረታች ቁጥሩም የበዛ ህዝብ ሆነ ዳዳላላላላ ለማን ነው የሚነገረው ለእግዚአብሔር ለሚያቀው ለእግዚአብሔር ላደረገው ለራሱ ለእግዚአብሔር ለታሪኩ ባለቤት ለእግዚአብሔር
ግን ተናገር ይሏል ምስጋና አላችሁ ለእግዚአብሔር የምትሰውት የምስጋና መስዋዕት አላችሁ ይዛችሁ ለመምጣት እየተቀባበላችሁ የተዘጋጃችሁት ያላችሁ ነገር አላችሁ እችን ጨምሩባት ተናገሩ ላገኛችሁት ሰው ተናገሩ እግዚአብሔር ማለት ነው ቤት እቺ ጥሩ ፎርም ናት ጌታ ይባርካችሁ ዛሬ መሰጠቱ በጣም መንፈሳዊ ቁጭ ብላችሁ እቺን ፎርም መሃል ላይ አስቀምጣችሁ ይሞላል አይ ነው የሁላችንም ታሪክ እዚህ ላይ ቢጻፍ ይሞላል ቾ እንዳለችው ግን ሌላ ወረቀት ላይ ጻፉ እስኪ ቤተሰብ ቁጭ ብላችሁ ከልጆቻችሁ ጋር ሚስት ምናምን ሆናችሁ ቁጭ በሉና እኔ ተወለድኩት በ19 እንደዚህ እንደዚህ አመተ ምህረት እንደዚህ በሚባል ቦታ ሳድግ እንደዚህ ሆኜ እንደዚህ ገብቼ እንደዚህ ወጥቼ ያላችሁ ዝም መብላችሁ ታሪካችሁን ተናገሩ ሰሚው የእግዚአብሔርን ሥራ በታሪካችሁ ውስጥ ያየው ሚስቶች ለባሎች ባሎች ለሚስቶች ባሎችና ሚስቶች ለልጆቻችሁ ንገሯቸው ታሪካችሁ እግዚአብሔር ምን እንዳደረገ እግዚአብሔር ማን እንደሆነ ህይወታችሁ ውስጥ እግዚአብሔር እንዴት እንደታደጋችሁ እግዚአብሔር እንዴት እንዳሳደጋችሁ እግዚአብሔር የህይወታችሁን መንገድ እንዴት እየቀየሰ ዛሬ እንዳደረሳችሁ ስንት ሞት እንዳለፋችሁ አንዳንዱ ታሪክ ደስ አይልም ለማውራት ደስ አይልም ሁሉን ታሪክ ከተናገርነው ምንላቸው አይነት ታሪኮች አሉ እኛ ራሳችን መልሰን ለመኖር አሁን የሚያሳፍሩ ያሉ ወደኋላ በጣም ወደኋላ ሄደን ምን ሆኜ ነው እንደዛ የሆንኩት ምን ሆኜ ነው እንደዚህ አይነት ኑሮ የኖርኩት የሚያስብሉ በጣም ብዙ ታሪኮች አሉ። እዛም ውስጥ እግዚአብሔር ነበር ዛሬ ላለንበት ደረጃ ያደረሰንና እዛኛው ታሪካችን ላይ የምናፍርና ዛሬ ልንኖረው የማንደፍረው አይነት ሰዎች ያደረገን እዚህኛው ክብርም ላይ ያመጣ ለካ እግዚአብሔር ነው። እኛ በራሳችን ታሪክ ስንሸማቀቅ ለካ እግዚአብሔር አለበት እሱ ውስጥ ለጨርስ ብሉይ ኪዳን ላይ ነው ያለው ለምትሉኝ ከአዲስ ኪዳን አንድ ልጀምርላችሁ ማርቆስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ወደ ባህር ማዶም ወደ ጌርጌሴኖን አገር መጡ ከታንኳይቱም በወጣ ጊዜ እርኩስ መንፈስ ያያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው እርሱም በመቃብር ይኖር ነበር በሰንሰለትም እንኳ ማንም ሊያስረው በዚያን ጊዜ አይችልም ነበር ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም የሚሰባብር ነበር ሊያሸንፈውም ይችል አልነበረም ሁሉ ጊዜ ለሊትና ቀን በመቃብርና በተራራ ይጮህ ነበር ሰውነቱንም በድንጋይ ይቧጭር ነበር ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት በታላቅ ድምጽም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ እንዳታሰቃየኝ በእግዚአብሔር ስም እለምናለሁ በእግዚአብሔር አመልሃለሁ አለው አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና ታውቁታላችሁ ታሪኩን ይሄን ሰው የኢየሱስ ፊልም ላይ በጣም እናስታውሰዋለን የሆነ አይነት ፊት በጣም የሚያስፈራ ነፃ ወጣ ይሄ ሰውዬ ተፈወሰ ቁጥር 17 ላይ ከአገራቸውም እንዲሄድላቸው ይለምኑት ጀመር ይላል የአገሩ ሰዎች የከተማ ሰዎች ውጣለን አንተ ሰውዬ ብለው ኢየሱስን እባክህ ውጣለን ብለው ለመኑት ወደ ታንኳይም በገባ ጊዜ አጋንንት አድሮበት የነበረው ሰው ከእርሱ ጋር እንዲኖር ለመነው እባክህ ልከተል ደቀ መዝሙር ልሁን ከነ ጴጥሮስ እንደ አንዱ ልሁን ቶማስን ቢያንስ ይሁዳን ልሁንልህ አይነት በቃ ልከተልህና አብሬህ ልሁን ያረክልኝን አቃለሁ ፈውሰኸኛል ነፃ አውጥተኸኛል ስለዚህ ለዚህ ምላሼ አንተም ደቀ መዝሙር መሆን ነው ምስጋና ነገር ግን ወደ ቤተሰቦች ሄደ ኢየሱስ ወደ ቤትህ በቤተሰቦች ዘንድ ሄደ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረ አውራላቸው አለው ሄዶም ኢየሱስ እንዴት ያለ ታላቅ ነገር እንዳደረገለት 10 ከተማ በሚባል አገር ይሰብክ ጀመር ከዛ ሁሉም ተደነቁ ያንድ ድፍን ከተማ የሰው ይታያቸዋል ከተማው ውስጥ ገብቶ 10 የምትባለው ከተማው ውስጥ ገብቶ እንደዚህ ካለ ስራት ነፃ ወጣው እንደዚህ ተፈወስኩ ኢየሱስም የሚባል ሰው እንደዚህ ያደረገኝ እንደዚህና እንደዚህ ኢየሱስን ምን ብለውታል ወደ ከተማችን እንዳትገባ አባካል ኢየሱስ ኤጀንት የፈለገ ይመስለኛል ስራውን የሚያወራለት ከተማው ውስጥ እኔ ማልገባ ከሆነ አንተ ግባና አውራ
بك بتكتلين ترونه جن هدا بمهاراتهم يهونا عندن مسكر نادو تاجن وانجيل ناتشو ثاكالات إن يان سمتوا سوتش كيثاني كبلان كلهم تاجن نكويلا كذا ما نو هي يسوس ما نو ناقادر لندين سوية بغربرة تاسروس إن سلسي بتس مك أبربو تاسين ورسيا سكايا ناقادر لندين ما نيفه وسوي يسوس يسوس إن ما نكذلو እና ጓደኛሞች ቁጭ ብላችሁ አውሩ እስኪ በዚህ ሳምንት እስከ እሁድ ካለቀላችሁ አውሩ ካላለቀም ቀጥሉ ችግር የለውም አንድ ወር ጂ ውስጥ ስትገናኙ ቁጭ ብላችሁ የሰዎችን ታሪክ ስሙ እኛ እንደዛ ያረግን ነው እኛ ጂ ውስጥ አንድ ሶስት ሳምንት ሆነ ዝም ብለው የሰዎችን ታሪክ ስንናገር ሚገርም መንፈስ ይፈሳል አንተ ማለት ሚገርም የሚለው የተለመደ ስለሆነ አይደለም ቸርች ውስጥ ሚገርም ስንል ነው አብነው ሚገርም ቀን ነው ሚገርም ነው ጌታ ይባርክ በኋላ አንንም ትሉኛላችሁ ሚገርም ግን በቃ የተለመደ ሳይሆን ምንለው ሳይሆን የእውነት መንፈስ የሰዎች ታሪክ ውስጥ ዝም ብላ እንዴት እንዳደገች ትምርት ቤት ምን አይነት ባህሪ እንደነበራት ስታድግ እንዴት እንደሆነች ከዛ አድጋ እንዴት እንደ ስራ እንዴት እንደገባች ስራ እንዴት እንደቀየረች በዛው ውስጥ ሰዎች ውስጥ ደግሞ በጣም ብዙ አይነት ታሪክ ነው ያለው ኤክስፔክት ማታደርጉት አይነት መንገድ ውስጥ ሄደው ሰዎች እንዴ የዚች ልጅ ታሪክ ነው ምትሏቸው ብዙ አይነት ታሪኮች በመናገር ስንመሰክር ምን ይሆናል በመስክርነቱ ስም እግዚአብሔር ይከብራል አንቺ ቤት ውስጥ እግዚአብሔር አለ አይገርም እግዚአብሔር ነው እንደዚህ ያደረ ሰዎች ስለናንተ እግዚአብሔርን ያመሰግናሉ ለናንተ እምነት ይሆንላችኋል በተመሳሳይ መልኩ ተመሳሳይ ሲቹዌሽን ውስጥ ላሉ ሰዎች እምነት ይሆንላችኋል እያንዳንዱ ላይ ማውራት ይቻላል ግን በቃ ሰዎች እንዲነሱ አቅምቶን ኦኬ እኔ ብቻ አይደለም ለካስ እግዚአብሔር ይሰራል በሷ ህይወት ያደረገ እግዚአብሔር በእኔም ህይወት ውስጥ ያደርጋል ይሰራልኛል ያድነኛል ሊደርሰኛል ብሎ ለሰዎች ማውጣት ምክንያት ይሆናል ምስክርነት ይሆን ወንጌል ይሰበካል ከዛ ጣላት ያፍራል ሰይጣን ከዛ በኋላ በዛ ጉዳይ እንዴት አርጎ ይፈተናቸዋል ይችላል እንዴ ተናንተ ቆ እግዚአብሔር ከዚህ ተመሳሳይ ሲቹዌሽን ውስጥ አውጥቶኛል ስለዚህ ዛሬ ልትፈትነኛ ለጥነኝ አትችልም ያለን ለሰይጣንም እየነገርነው ነው አጥ ሲምታይ ማለት ወንጌል ይሰበካል እግዚአብሔር ይከብራል ሰዎች ይጽናናሉ ለጣላት ማስጠንቀቂያ እንሰጣለን በጣም ብዙ ጥቅም አጠቅ ስለዚህ አውሩ ተነጋገሩ መስክሩ ዝም ብላችሁ የህይወት ታሪካችሁን ተናገሩ ለሰዎች እግዚአብሔር እንደዚህ ነው እግዚአብሔር እንዲያ ነው እግዚአብሔር እንደዚህ ነው ያደረገኝ ብላችሁ ዝም ብላችሁ የህይወት ታሪካችሁን ተናገሩ ለሰዎች ትእዛዝ ለልጆቻችሁ ተናገሩ ልጆቻችሁ ይወቁ ታሪኮቻችሁን ብዙ ጊዜ ወድቀታችንን መናገር አይቀናንም እንፈራለን አይደል ሰዎች ጀጅ ስለምንደረግ ነው አክቹዋሊ አንናገርም ወድቀቶቻችን ግን መጽሐፍ ቅዱስ ውስጥ በጣም ብዙ ወድቀቶች አሉ ቅዱሱ መጽሐፍ ውስጥ ዳዊት እንዴት እንደወደቀ ሙሴ እንዴት እንደሳተ አብርሃም እንዴት እንደሳተ ድክመታቸው ተጽፎልናል ስለዚህ እኛ ምናልባት ባዮግራፊ ሆኖ ያንዳንዶቻችሁ ታሪክ ግለ ታሪክ ሆኖ ታትሞና ነበው ይሆናል የእግዚአብሔርን ሥራ በመጻፍ አትማችሁ ትሸጡልን ይሆናል ወይ ተሰጡን ይሆናል ካራራችሁ ግን ይነገር የእግዚአብሔር ሥራ ይወራ ምስጋናችን ሙሉ ይሁን አይ ቲንክ መጽሐፍ ቅዱስ ይሄን ያክል ደጋግሞ ተናገሩ አውሩ ባዛ መስከካከል መስክሩ ሥራውን ተናገሩ ካለ ኢንቴንሽናል የምስጋና ፓርት ምስጋናችሁ ውስጥ ይሄንን አትርሱ መናገራችሁን አትርሱ መመስከራችሁን አትርሱ እግዚአብሔር ያደረገላችሁን ማውራታችሁን አትርሱ እግዚአብሔር ስለሚጠብቀን ምን ምስጋናችን ሙሉ እንዲሆን ጌታ ይርዳን ጌታ ይርዳን ብለን እንዳንተውም ጌታ ይርዳን ብለን ራሳችን ከጨዋታው ውጪ ስለምናረ የጌታ ጉዳይ ስለምናደርገው ግን በቃ የምር እግዚአብሔርን በህይወታችን አክቲቬት እናደርጋለን እኔ አይቻለሁ በመናገር ውስጥ በመመስከር ውስጥ እግዚአብሔር ድጋሚ ለሥራ ሲነሳ ያዘዘው እሱ ነው ለልጅ ተናገር ለልጅ ተናገር ለአሕዛብ መስክሩ በደሴቶች ላይ ተናገሩ ተራራ ላይ ቆማችሁ በሉ እግዚአብሔር አደረገልኝ ያለው እግዚአብሔር ራሱ ስለዚህ ለሌላ ሥራም እግዚአብሔርን እናነሳሳዋለን ለሌላ እርዳታ ለሌላ ተአምራት እግዚአብሔርን እናነሳሳዋለን እግዚአብሔር ይርዳ እንጸልያለን